ياندن أكبابي سلام نزد تعلم تبكنا بزلاك إن السلام ولا ماسكتل يزد ثواهيل كبر السبقة بتكنا جوني تامسرات وان نوي مفتي من قد مهنو يمي تامن منتانو وان جالم بمكلاك الرقد يالب رسب تساتفو وتي تاما مهم فزمو ايجالم በከተማችን አዲስ አበባ በርካታ የጋራ መኖሪያ ቤቶች ተገንብተው አገልግሎት እየሰጡ መሆኑ ይታወቃል። ሆኖም በመኖሪያ ቤቶቹ አከባቢ አልፎ አልፎ የሚስተዋሉ የወንጀል ስጋቶችን ለመቅረፍ የተለያዩ ስራዎች እየተሰሩ ይገኛሉ። በዚህም ዙሪያ ላይ ትኩረት በማድረግ በለሚንኩራ ክፍለ ከተማ በሚገኙ የጋራ መኖሪያ ቤቶች ውስጥ የሚኖር ዜጎችን አነጋግረን በሰላም ነጻታ ላይ ያከናወኑ የሚገኙትን የጋራ ስራ የምንዳስስ ይሆናል። በጋራ መኖሪያ ቤቶች ዙሪያ ቅጥር ጥበቃ በመቅጠርና የጋራ ኮሚቴ በማዋቀር የሚፈጸሙ የወንጀል ድርጊቶችን ለመከላከል በትኩረት እየሰሩ እንደሚገኙ ተናግረዋል። በሰላም ሰራይት በሚባል አዲስ እንትን ተዋቅሯል። ስለዚህ በሚዋቀርበትም ሰዓት አሁን ከየማህበሩ በፊት በበጎ ፍቃድ የተቋቋመ ነበር። አሁን ግን ወደ ብሎክ ወርዶ ከብሎክ ጀምሮ እያንዳንዱ ማህበር አሁን በእኛ ቀጠና ላይ 21 ማህበር አለ። ከ21ዱ ማህበር 13 የተዋቀረ የሰላም ሰራይት አለ። ስለዚህ እነሱን ሁሌ ዝግጁና ከአምሽቱ 1 ሰዓት ፕሮግራም አለ። ከአምሽቱ 1 ሰዓት ጀምሮ እስከ 4 ሰዓት እያለ ከ4 ሰዓት እስከ 6 ሰዓት አለ። የቀንም እንደዚሁ አለና በእንደዛ አይነት የጸጥታ ስራ እየሰራን እንገኛለን። ያንዳንዳችን ካለው ከነባራዊ ሁኔታ በጥሩም ሆነ በመጥፎ ሁሉ ተገናንቶ ቅድሚያ የብሎኩ ነው። እዛ በኋላ ያለውን ወደ ግቢው ተቀላላ እንትን ይገባል። ከግቢው ከገባ በኋላ ደግሞ አንዳንድ ችግሮች ከመጡ በዚህም ይፈቱ ከሆነ ከፖሊስ ጋር ተያይዘን ፈታለን። ከዚያው ከግቢው ላይ ካልሆነ ደግሞ ወደ ጣቢያ ወስደን ከጣቢያ ራሱ ፖሊስ በሚ ስትራቴጂ በራሱ መረጃ ማጠናክሮ የሚቀጡ ተቀጠው ትምርት የሚሰጣቸው ትምርት ተሰጠው የሚሄዱ ሰዎች አሉ። አሉ አንዳንድ ነገሮች አሁን ልብስ መጥፋት ምናምን የጋራ ኮንዶሚኒየም ከመሆኑ አንፃር ልብስ ይጠፋል የተሰጣ ልብስ ይጠፋል ከዛው ለዛው ነው የሚገባ እና ያንን እንጂ ጥበቃ ወደ ውጪ የሚገባ የሚወጣ የለም። ጥበቃ ሲገባም በር ላይ ነው ያያያችሁት ነው በየቦታው ጥበቃ አለ። እነሱ አሁን ሲገባ ጠይቀው ነው የሚገቡት። የት ነህ ከማን ቤት ነው የምታርፈው ወዴት ነው የምትሄደው ተውሎ ነው የሚጠየቀው። አንድ ሰው ዘመድ ጥየቃም ቢመጣ ማለት ነው የስጋት ቀጠና ብለን እናስበው ሰው ከትራንስፖርት ወርዶ አንዳንድ ቦታዎች ላይ የመንገድ መብራት ያለ መኖር ነው። የኮብልስቶን የውስጥ ለውስጥ መንገድ መብራት መንግስት ባለመዘርጋቱ ነው እንጂ ማህበራታቹ ሁሉም ማህበራቶች 17ቱ ማህበራቶች መብራታቸውን አብርተው ለአካባቢው ህብረተሰብ የሚገባውን አድርገዋል። ግን ምንድነው የመንገድ መብራቱ ከስጋቱ አንዱ በሚለው ይዘናል። ሌብነትም ጭምራል። አሁን አዳዲስ ጂንስ አሁን ምንድነው ፋሽኑ ይሄ አዳዲስ ጂንስና ይሄ ስኒከር የወጣቶች ጫማ እንዲህ ወጣ በቃ ተናተሉ። አሁን ነገሮችን በመንድነው እኛ ምን ከታተለው ከጻናቶች ነው ጻናቶችን ለኛ እንዲነግሩ አይጠረጥሯቸውም። ለነዚህ እነዛ ጻናቶች ሲነግሩን ያን ነገር ክትትል አድርገን በተወሰነ መልኩ ይሄ ጥቃቅን ነገሮችን አስወግደናል። ጠንካራ ነገር ደግሞ ሲመጣ ጥበቃውን ማጥረብ ህብረተሰቡም ራሱ 13ቱም ብሎክ ያንዳንዱ በየብሎኩ አደራጅተን ልክ እንደ ሚሊተሪ እንትን ነው ትክክል ባይሆንም እንደ ሚሊተሪ እንትን አደራጅተን ከጧት ከማታ ከምሽት እስከ 7 ሰዓት ድረስ ይሄንን በጥሩ ሁኔታ ሰርተናል ብዬ እንትን ላሉ መናገር ይችላል። በመሏፊ በክፍለ ከተማው በጋራ መኖሪያ ቤቶች አከባቢ ትኩረት በማድረግ የጸጥታ ማስከበር ስራ እየተሰራ እንደሚገኝ በለሚኩራ ክፍለ ከተማ ፖሊስ መምሪያ ያራብሳ አከባቢ ፖሊስ ጣቢያ ማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ምክትል ኢንስፔክተር ሰይድ አህመድ እንዲህ ብለዋል። የጋራ መኖሪያ በጣም ብዙ ብሔር ብሔረሰቦችና እንዱም የተለያዩ ዜጎች የሚኖሩበት ነው። በጋራ በሚኖሩበት ወቅት የተሰጡ ልብሶች ይሰረቃሉ። በዛው በሚኖርበት አካባቢ ጫማ ይሰረቃል አልባሳቶች ይሰረቃሉ። እነንም ቀርመው መከላከል እንዳለባቸው ካከራዩ ጋር ጭምር እየተነጋገር የሚፈቱበትን መንገድ ነው ብዙ ጊዜ የምናመቻቸው። ቅሬታዎች የሚመጡት ከጎረቤት እንደተሰረቀባቸው በጎረቤት አማካኝነት እንደተሰረቀ አይነት ብዙ ጊዜ ቅሬታ ይቀርባልና እነዛንም ካከራይ ጋር በመገናኘት ችግሮቹ እንዳይደገሙ እንዲሁም ደግሞ
እንዲፈቱ የምናደርግበት ሁኔታ ነው በእኛ ሌላው ደግሞ ዛው ያለ ኮሚቴዎች አሉ የየማህበሩ ኮሚቴዎች አሉ እነዛ ኮሚቴዎች እነዛ ችግሮች እንዳይፈጠሩ ለነሱም አቅጣጫ የምናሳይበት ሁኔታ ነው ብዙ ጊዜ እነዚህን አሰራሮች ነው የምንጠቀመው ማለት ነው የአከባቢያቸውን ሰላም በዘላቂነት ለመጠበቅ ከጸጥታ አካላት ጋር በጥምረት እየሰሩ እንደሚገኙ የጋራ መኖሪያ ቤቶቹ ነዋሪዎች ይናገራሉ አካባቢው ምን ሊፈጠር ይችላል ቅድመ ጥንቃቄ ምን ማድረግ አለብን እንዴት አድርገን መስራት አለብን የሚል እየሰራን ነበር ከዛም በማስጨመር ደግሞ በእቅዳችን መሰረት የውጭ ማማዎችን ሰርተናል በረጅም ጊዜ በልፋት የመብራቶች ማታ ሰው በሰላም ወጥቶ በሰላም እንዲገባ መብራቶች ከስራ ወጥተው መንገዱ ሰላም እንዲሆን መብራቶች እያስፈራን ቆይተናል ጥበቃዎቻችን በተቻለ መጠን ግለሰቦችን እንይዛለን እናነጋግራለን ድርጊታቸውን በጥሩ ሁኔታ ካረጋገጥን በኋላ ለሚመለከተው አካል ሪፖርት እናደርጋለን እና በህግ እንዲጠየቁ እናደርጋለን ማለት ነው ስካሁንም አንዳንድ ክስተቶች በክልላችን ውስጥ በመጠኑ ክስተት ተፈጽመው ነበር ይሄን ሁሉ ፖሊስ በማመልከትና ይዘን በማቅረብ ህጋዊ እርምጃ እንዲወሰድባቸው ጥረት ተደርጓል የተወሰደባቸውም አሉ ማህበረሰቡን ያሳተፈ የጸጥታ ማስጠበቅ ስራ በመስራታቸው በተለይም በጋራ መኖሪያ ቤቶች ዙሪያ ይፈጸሙ የነበሩ የስርቆት ወንጀሎችን መቀነስ መቻላቸውና ከነዋሪው ተጣጡ ግለሰቦች በሚሰጡት መረጃ መሰረት አስቀድሞ ወንጀል የመከላከል ስራ እየሰሩ እንደሚገኙም ተገልጿል። የጸጥታውን ሁኔታ ወይም ደግሞ ወንጀል እንዳይፈጸም ቀድሞ ከመከላከል አንጻር የሰላም ሰራዊት የተደራጀ የሰላም ሰራዊት አለ አድራጃችን እንደም ገለልተኛ ማካሪ ከሚባሉት ጋር በአካባቢ ያለውን የጸጥታ ሁኔታ ከነሱ ምን አለ የሚለውን የመረጃ ልውውጥ በማድረግ እዛ አካባቢ ላይ ያለውን የጸጥታ ሁኔታ ሄዶ ኦፊሰሮች አሉ በኦፊሰሮቹ አማካኝነት በቅርብ ርቀት እየተገናኙ የመረጃ ልውውጥ በማድረግ እዛ አካባቢ ያለውን ወንጀል የመፈጸምን እድል ቀድመን የምንቀንስበትና የምናከሽፍበት ሁኔታ ነው ያለው ማለት ነው በጋራ መኖሪያ ቤቶች በርካታ ነዋሪ እንደሚኖሩም ያህል አዳዲስ ቤት ተከራይተው የሚገቡ ግለሰቦች እዚያው ያከራይና የተከራይ ውል ይፈጽማሉ። የጋራ መኖሪያ ቤቶች ውስጥ የሚተገበሩ ስነ ስርዓቶችን በተመለከተ የመተዳደሪያ ደንባቸውን መሰረት በማድረግ ለተከራዮች እንደሚገልጹ የአባዶ አካባቢ ፖሊስ ጣቢያ ማህበረሰብ አቀፍ ፖሊስ አገልግሎት የወረዳ 13 ቀጠና 1 አስተባባሪ ዋና ሳጅን ወሰኔልሽ መሐመድና ነዋሪዎቹ ተናግረዋል። እንደምንም ገስቶ ሲመጣ ትንሽ ጸባይ ከበድ ያለ ሰው አለ ያጋጠመንም ነው። ግን እሱ ምንድነው ምናደርገው ህጉን በሚያዘው መሰረት ነው የኮንዶሚኒየም ህግ አለ ቤቶች ለማት ያወጡት ህግ አለ ከቤቶች ለማት ያወጡት ህግ ላይ በዛ ተንተርሰን ነው እንዲሰራ ምንፈልገው ላድስ ነው ሊል ይችላል ሰው ከታሹ አለ እሱ ከለሊ ያፈርስ ይችላል ያን ነገር አግባብተን ተነጋግረን ሰዎቹም ቤታቸውም ሳይጎዳ የሱም ቤት በስርዓት ሆኖ የሚስተናገርበት ተግባብተን ዝም ብሎ መጥቶ እንደደረሰ ቤቴ ነው ብሎ ምንድ ሰው አለ ያንንም ደግሞ ታግዶ ልክ ኮንዶሚኒየሙ የማህበሩ አካል ጠይቆ አስቁሞ በሚሄደው መሰረት ለማደስ የሚችል ከሆነ በዚህ መንገድ ነው መታደሰው እንጂ በዚህ ተባብለን በዚህ ተግባብተን እየሰራን ያለንበት ነገር ነው ብዙ የከፋ ነገር የለም እርግጥ ሲመጡ ሰዎች እንደ ተለመደው ራሳቸው የራሳቸው ብቻ እንደሆነ ከታሽ ያለው ሰው ሳይስተውሱ የሚሰሩ ሰዎች አሉ ያን ግን በመግባባት በመነጋገር ተራርመን እንሰራለን ስማምቶ ማህበራዊ ምሮ ያው ለተለመደው እንደ ድሮ የሚኖረው ዝብ ነው ያለ ተለየ እንደውም አሁን አጠንክሮ ያለውን ነገር አጠንክሮ የሚኖር ሰው ነው ያለበት ምን ችግር የለበትም ተባብሮ ተግባብቶ ነው ያለ አንዳንዱ ተከራይ ነው የሚያስቸግረን የነበረ እሱን ያው ማን ተከራይ በጣም ጥንቃቄ አለ ያት ሲከራይ የከራይ የተከራይ መታወቂያ ፎቶኮፒ ተይዞ ፎርም አለው ፎርም ሞልቶ ይዞ ቢሮ ነው የሚቀመጠው ያ ሰው ሲገባ ሲወጣም ዝም ብሎ ቃይ ዞ ዘልፎ አይወጣም ሲገባም ዝም ብሎ አይገባም ህግ አለ ወራ ራሱ ይሻለ በዚህ አካር ነው ምን ኖሮ ያደረገን ያለነው በሱ ዙሪያ ላይ ከፖሊስ ጋር ማታ ተቀናጅተን እየሰራን ያለነው መታወቂያ የሌላቸውን እነሱን ከየት ብሎክ እንደሆኑ ምን ያረጉ እንደሆነ ኢቭን ከመንገድ ላይም ከትራንስፖርትም ሲወርዱ አብሮ ተቀላቅለውም ስለሚወርዱ ከሱ ጀምሮ ግቢ ያሉት ጥበቃዎች ያረገን ያለነው የነዋሪ ካለ የነዋሪነት መታወቂያ የግቢው መግቢያ ነዋሪነት መታወቂያ እንዲያዘጋጁላቸው እንዲሰጧቸው ያደረግን አዳዲስ ጸጉር ልውጦች ግቢ ውስጥ ገብተው ተማያቁ ከተገኘ ከየት እንደመጡ እየሰራንበት ነው ከየት እንደመጡ ምን ለምን ጉዳይም እንደመጡ ያንን ቀድመን ሪፖርት ለምን በየቀኑ ሪፖርት እናስተላልፋለን የሳምንትም በየ15 ቀኑም ከፖሊስ ጋርም ከሰላምና ጸጥታ ጋርም በጋራ ሆነን ስብሰባ እናረጋለን በየ15 ቀኑ ሪፖርት ስለሚቀርብ ያው ቅርሚያ ጠጉረ ለውጦች አጋጣሚ ሲመጡ
እንዴት ነህ ተይት ነው የሚለውን አሁን የማያቆትን አካባቢው ላይ ኗሪዎቹ በትህትና ይተዋወቃሉ። አጋጣሚ ሆኖ የማይተዋወቅ ተከራይ አከራይ ሲመጣ ማንነቱን የሚገልጥ መታወቂያ አይቶ ፈትሾ ወይም ደግሞ ማንነቱን የሚገልጥ ነገር ካለ ያንን በማየት በማስተዋል ያንን ለመለየት ዴቱ እንሄዳለን። ያንን ከሄደ በኋላ ህብረተሰቡ ልክ በጸጥታው ዙሪያ ከኔ ይብለጥ ህብረተሰቡና ያለ የጸጥታው አካል ትኩረት አድርጎ ይሄንን ነገር ይሰራል። ማንንም ማህበር ወይም አንድ ማህበር ብሎክ ላይ ያከራይ ተከራይም ሆነ ጠጉረ ለውጥ ሆነ ከሌ ቤት ነው ወይም ደግሞ ከሌ ዘመር ነው ብሎክ አላለ በስተቀር ማህበሩ ላይ ብዙም ትኩረት ገብቶ እንደዚህ ጠጉረ ለውጥ ያጋጠመን ነገር የለም እስካሁን ድረስ ማለት ነው። አጋጣሚ ተጠራጠሩ ከሆነ እኔ እንኳን ባልኖር ያለው ነገር ለኔ ኢንፎርሜሽን ይሰጡኝና ያለው ነገር የማጣራት ሂደት እንሰራለን። አንድ ሁኖ ሶስት ሁኖ የሚከራያለ እነሱን የማጣራት ስራ እንዴት ነው ልጅ ናቸው ቤተሰብ ናቸው የሚለው በሂደት እናጣራለን። ያንን የዝህን የማጣራቱን ሂደት ከኛ ጋር ሆኖ የማህበሩ ጋር የራሱ ግና ደንባለው በዛ መሰረት አከራይ ተከራይንም እየለየን አከራይ ተከራይም ያው የሚለይበት ሁኔታ አለ። በተቋሙ የወረደ ሞጅል አለ በዛ መሰረት ይለያል። እስካሁን ድረስ ያጋጠመን ነገርም ስለላለ ለዛ ነው አጋጣሚ ትኩረት ለማድረግ እንደኔ ቀጠና ወደ 50 የሚሆኑ ጥበቃዎች አሉ። ፓትሮልም እንደዛው ገለልተኛም እንደዛው የየስራ ድርሻውን ስለላለ እስካሁን ድረስ የከፋ ነገር የለም። ቢኖርም አሳልፎ ለሚመለከተው አካል ለመስጠት ወይም ደግሞ ጥቆማ ለመስጠት ዝግጁ ነው። በዚህ መሰረት ነው እኛ የምናየው እንደ ቀጠና። እስካሁን ባለው ሁኔታ ግን በርግጥ ብዙ ሰዎች በአኗሪው አካባቢ ላይ ዘመር ለመጠየቅ በሚመስል መልኩ ይመጣሉ። እንደምታዩት እዚህ አካባቢ ደግሞ የመኪና ማቆሚያ ፓርኪንግ አለ። ይሄ ብቻ ሳይሆን የተለያዩ ግለሰቦችም መኪናዎቻቸውን እዚህ ፓርክ አድርገው ቤተሰብ ለመጠየቅ የሚንቀሳቀሱባቸው ሁኔታዎች አሉ። በሌላም በኩል ደግሞ ከነዋሪው ውስጥ አንዳንድ ሁኔታዎችን ከሌሎች ጥፋተኞች ጋር ወይንም አጥፊ ቡድኖች ጋር በመገናኘት ለመረበሽ የሚሞክሩ ሰዎች ይታያሉ ይኖራሉ። እነኚህን ሰዎች እንግዲህ በተቻለ መጠን በኮሚቴ ደረጃ እንዲሁም ደግሞ ባለው አሁን ቀድም እንደነገርኳችሁ ከሕግ አንጻር ከሚመለከታቸው ጋር በመገናኘት ችግሮች እንዲፈቱ እያደረግን ያለ ነው። የአካባቢያቸውን ጸጥታ ከማስጠበቅ ባለፈ የመኖሪያ መንደራቸው ውብና ማራኪ እንዲሆን በማድረግ ወጣቶች በትርፍ ሰዓታቸው መጽሐፍትን በማንበብ አካባቢያቸውን እንዲጠብቁ መደረጉን ነዋሪዎቹ ገልጸዋል። እንደምታዩት አሁን የቆምንበት ግሪነሪ ነው። በየማህበሩ 17 ማህበሮች አሉ። በየማህበሩ ግሪነሪዎች አሉ። ህብረተሰቡ ራሱን በራሱ ቆስጣ ሰላጣ ከውጭ ሳይገዛ እንዲጠቀም እያደረግን ነው። እንደ በጎ ፈቃደኛ ይህን እየሰራን ያለ ነው። ይህንን ስንሰራ ከቀጠና የፖሊስ አመራርና ከሰላምና ጸጥታ ቢሮ ጋር በጋራ በቅንጅት ነው የምንሰራው። ይህንን ተቀብለን በመተግበር ደረጃ ላይ ተግባራዊነቱ ላይም ያላሰለሰ ጥረት እያደረግን ውጤታማና ጥሩ ነገር አምጥተናል። ምርትና ምርታማ እንደለለይም በጋራ እየሰራን ነው ማለት ነው። ውድ ተመልካቾቻችን፣ የሰላም ዋጋ በገንዘብ ሊተመን አይችልም። ሁሉም ዜጋ በያለበት ለአካባቢው ዘብ ቢቆም ሰላማና ጸጥታ የተጠበቀላት ከወንጀል የጸዳች ሀገር መፍጠር ይቻላል። ለአካባቢያችን ዘብ እንቁም እያልን የጸጥታ ስራ የጋራ ስራ ነው ሲሉ ያነጋገርናቸው አካላት መልእክታቸውን አስተላልፈዋል። ቅጥር ጥበቃው እንዳለ ሆኖ ህብረተሰቡ እየወጣ ወንጀልን በጋራ ለመከላከል ወንጀሎች ሳይፈጸሙ በፊት ወንጀልን ለማጥፋት ወይም አካባቢውን ሰላምና ጸጥታውን ለማስፈን ካስፈለገ ይሄንን አሁን ይሄን የተደራጀ ተቋም ይዞ ራሱን በራሱ የሚወጣበትን ፓትሮል የሚያደርግበትን ጥበቃን የማነቃቀበትን ዘዴ ቢፈጥር ያለው ህብረተሰቡ ጠንክሮ መጠበቅ አለበት። በዚህ ጊዜ ነው ግርግር፣ ሌባ ምንም ይመች በዚህ ጊዜ ነው እና ጠንክሮ ያለበት ነገር ሰው ህብረተሰቡ ቤቱን አካባቢ መጠበቅ አለበት። ፖሊስ ጋር ሆኖ ጸጥታ ኃይል ጋር ሆኖ መጠበቅ አለበት። ህብረተሰቡም ለዚህም ተደራጅቶ ያለውን ነገር ጥቆማ ለህብረተሰብ ለፖሊስ ማስረከብ አለበት። የሰላም ሰራዊት አሁን በአሁኑ ሰዓት እየሰሩ ያሉት ስራ እጅግ በጣም የላቀ ውጤት እያስመዘገቡ በመሆኑ በየትኛውም አካባቢ ይህን ተሞክሮ ወስደው አካባቢያቸውን ለመጠበቅ ሁሉም ነቅቶ መጠበቅ እንደሚገባው ነው። ሌላው ይሄ ሰላም ሰራዊት አካባቢውን በሚጠብቅበት ወቅት የአካባቢው ማህበረሰብ ያለምንም የጸጥታ ስጋት በአካባቢው መንቀሳቀስ መነገድ እንዲችል ስለሚያስችል ሁሉም የሰላም ሰራዊትን ተቀላቅሎ አካባቢውን ለመጠበቅ ሁሉም ፈቃደኛ መሆን ቢችል እጅግ በጣም የተሻለ ሰላማዊ የሆነ አካባቢን ይፈጠራል ነው የምልህ።